ኦፕራ ዊንፍሪ የምትታወቅበት ምንድን ነው? You get a car. Makina kulf baye wombarotacho la tegna. Ah, sra askamta keza bohala everybody got a car way demo hullum makina agenya yelet. Hasab yenebero betam arif hasab. Betam buzu sawot eza ust makina agintwal. Boqtu wede 27000 eske 30000 liyawta michil genzeb dollar miyawta makina neber. Yagenyutna gin wediaw chigir metan yetabar. Chigiru tizibilachu ko demo yetax gudday. Ya America mengis le yanda demo tegezeb bestotam letsetta neger tax yaskefilal. Lo serko neger malat. እንዶም ሲታሰብ የመጀመሪያው ለምሳሌ እንደ ኢንካም ታክስ ወይ ደግሞ እንዳገኘው ይወሰዳል። ከዛ በኋላ የፌደራል ታክስ ይኖራል። ከዛ ደግሞ እንደምትኖርበት ግዛት ደግሞ ስቴት ታክስም ይኖራል። ስለዚህ ከአንድ ካገኘው ነገር 3 ይር ታክስም ይወሰዳልና እንዶም ይሄንን ባለፈው ጋርዲያን ሰርቶበት ነበር። ወደ 1.5 ቢሊዮን ከሚሆነው ጃክፖት ሲወጣል ሎተሪው ማለት ነው። ተቆራርጦ እጅ ላይ የሚደርሰው 400 ምናምን የሚሆን ገንዘብ ነው። ይሄኛውንም 7000 ዶላር መክፈል ነበረባቸው ለእያንዳንዱ መኪና ለደረሳቸው ሰዎች ማለት ነው። ግን የፕሮግራሙ አላማ የነበረው መኪና መግዛት ያልቻሉ መክፈል የማይችሉ ማለት ግን መኪና የሚያስፈልጋቸው አይነት ሰዎች በተለያየ ስራ ላይ ተሰማሩ በተቻላቸው አቅም መኪና ቶሎ ለየሆነ ቦታ ያደርሳቸው የሚገቡ ግን ያንን 7000 ራሱ መክፈል የማይችሉ ሰዎች ነበሩ አብዛኞቹ ማለት ነው። ወዲያው ተሰጣቸው አብዛኞቹ ያደረጉት መልሰው እንደ ዩዝድ ካር እንዳገለገለ መኪና አድርገው መሸጥ ነበር ያላቸው እድል ከነበረው ዋጋ ራሱ ቀንሶ ማለት ነው። ከዛ በኋላ በሚያገኙት ሌላም ታክሲ ከፍሉና ሌሎች ዩዝድ ካሮች ወይ ደግሞ ያገለገሉ መኪናዎች የገዙበት ነበር ማለት ነው። ምን ያህል ሰዎች እንደሆነ አይታወቅም ይሄን ያደረጉት ግን እንደ ጡት ዜናዎች እንደ ጡት ሪፖርቶች እንደ ቢቀርባቸው ይሻል ነበር ያሉ የሚዲያ አውትሌቶችም ነበሩ። ያልሽጡት ደግሞ ለረዘም ላለ ጊዜ ብድር ላይ እንደነበሩ ወይ ደግሞ የሆነ ብድር ኖሮባቸው ለመንግስት መክፈል የነበረባቸው ገንዘብ ኖሮ ጣጣ ውስጥ የሚገቡ ሰዎች ነበሩ። ኢትዮጵያ ካሊ ካሊ ካሊ